ሰላም ሰላም እንዴት ናችሁ? ዛሬ የምናየው የዘጠነኛ ክፍል በአዲሱ ካሪኩለም አይቲ መጽሐፍ ከዩኒት 1 ጀምረን ማለት ነው። ሁለት ፓርቶችን ከዚህ ቀደም ሰርተናል። ምናልባት አይታችኋቸው ከሆነ አላውቅም። አሁን የሶስተኛውን ፓርት እንቀጥላለን ማለት ነው። ሶስተኛው ፓርት ዲስፕሌይንግ ሰብ ፎልደርስ ዩዚንግ ናቪጌሽን ኤንድ ናቪጌሽን ኦር ፎልደር ፓን ከሚለው ጀምረን እስከ መጨረሻ ያለውን ለማየት እንሞክራለን ማለት ነው። ቱቶሪያላችንን ላይክ ሼር እና ሰብስክራይብ በማድረግ በትዕግስት እንድትከታተሉን እንጠይቃለን። እሺ the folder pan or the navigation pan is found along the left edge of every folder and displays a directory of all the folders on your computer። ስለዚህ ይሄ ፎልደር ፓን ወይም ናቪጌሽን ፓን የምንለው ከፎልደራችን በስተ ሌፍት በኩል ያሉ ማለት ነው እነዚህ ሊስቶችን ነው ማለት ነው ናቪጌሽን ፓን ወይም ፎልደር ፓን ብለን የምንጠራቸው። then you can select one or more folders in the folder pan to display their content in the file list pan። ስለዚህ ሊስት ማድረግ የምንፈልገው ነው ማየት የምንፈልገው ለምሳሌ ዳውንሎድ ውስጥ መግባት ከፈለጉ ዳውንሎድን ክሊክ አድርጌ ሲ ውስጥ መግባት ከፈለጉ ሲን ክሊክ እያደረጉ ዲ ውስጥ እንደዚሁ ፒክቸር ውስጥ ቪዲዮ ውስጥ የምፈልገውን ፎልደር ክሊክ እያደረጉ ወደ የምፈልጋቸውን ፋይሎችን ማየት እችላለሁ ማለት ነው። so the folder or navigation pan contains several main sections። እነዚህ በጣም ብዙ ሴክሽኖችን ይዛል። ለምሳሌ quick access አለ፣ OneDrive፣ this PC፣ 3D object፣ desktop፣ document፣ download ምናምን የሚሉ ነገሮችን በአጠቃላይ ጠቅለል አድርጎ የሚይዝልን ፓርት ነው ማለት ነው የናቪጌሽን ፓን ወይም ፎልደር ፓን የምንለው። if you used previous versions of Windows 10 you know that a folder name would have a plus sign next to it if that folder contains documents or subfolders። እነዚህ ከዊንዶው 10 በፊት የነበሩ ቨርዥኖችን ስናያቸው አንደኛው ፎልደር በውስጡ ሌላ ብዙ ፎልደሮችን መያዙን ለማመላከት የመደመር ምልክት ነው የሚያስቀምጠው። ያሁኑ ግን እንደዚህ ራይት አንግል፣ አፕ ዳውን ትሪያንግል፣ እንደዚህ አፕ ዳውን ዳውን ትሪያንግል እንደዚህ ያሉ ምልክቶችን አስቀምጦ ፎልደር መኖርና ለመኖሩን ያመለክታል ማለት ነው። with Windows 10 if a folder contains a folder that folder name will have a small right pointing triangle next to it ይሆናል ማለት ነው። ለምሳሌ ይሄው አሁን ከዚህ ጋር ላይ እዚህ ስፔሲንግ ክሊክ ሳደርገው የዚች ጋር ላይ አንግል ብራኬት አለች ማለት ነው። ይቺ አንግል ብራኬት የምታመለክተው በውስጡ ሌላ ፎልደር መኖሩን ነው ማለት ነው። so this folder indicates no triangle next to a folder name means the folder has no subfolders። ለምሳሌ ይሄ አሁን ምንም ነገር ከሌለው በውስጡ ፎልደር የሚባል ነገር የለውም እያለን ነው ማለት ነው። ትሪያንግሏ ካለች ግን ሰብ ፎልደር አለ ብሎ ያመለክተናል። እንደገና ዳውን ፖይንቲንግ ትሪያንግል ኔክስት ቱ ኤ ፎልደር ኔም ሚንስ ለምሳሌ እንደዚህ ተዘግዝቃ ከተቀመጠች እኛ አሁን ላይ ያለንበት ወይም ቪዚት እያደረግነው ነው የሚለውን ያሳየናል ወይም ይነግረናል ማለት ነው። ለምሳሌ ይሄው እዚች ጋር ላይ ያለች ይችን መጥቼ ክሊክ ሳደርጋት ወደ ታች ተዘቀዘቅና በውስጥ ላይ ያሉ ፎልደሮች ሊስት ይደረጋሉ ማለት ነው። ስለዚህ እነዚህ ምልክቶች ፎልደር መኖርና አለመኖሩን በቀላሉ የምናውቅበት ነው። አጠቃላይ ኢንተርፌሱ ይሄን ይመስላል ማለት ነው። እነዚህ ናቪጌሽን ፓን ወይም ፎልደር ፓን የምንላቸው ከፒሲ ላይ ሳሳያችሁ እንደቆየሁት ማለት ነው። ልክ እንደነዚህ አይነት ፊቸር ይኖራቸዋል ማለት ነው። in the figure above this PC contains subfolders means subfolderዎችን በውስጡ ይዛን ወይም folder with another folder ማለት ነው። to display the subfolders just click on the folder name to hide a folder subfolder click on the down pointing triangle of that folder so that the subfolders will no longer to be displayed ይላል። ለምሳሌ ይሄው ከዚህ ጋር ላይ አሁን ይችን ክሊክ ሳረጋት ሊስት ይሆናሉ። ደግሜ ክሊክ ሳረጋት ግን ሃይድ ይሆናሉ ወይም ይደበቃሉ ማለት ነው የተዘረዘሩ ፎልደሮቹ። ዘን ከዚህ በመቀጠል የምናየው ሙቪንግ ፋይልስ ኤንድ ፎልደርስ ኦን ኤ ኮምፒውተር ነው። ስለዚህ ከአንድ ኮምፒውተር ላይ ፎልደሮችን ወይም ፋይሎችን ከአንድ ቦታ ወደ ሌላ ቦታ ወይም ከአንድ ፎልደር ወደ ሌላ ፎልደር እንዴት ነው የምናንቀሳቀሳቸው የሚለውን የምናይበት ሴክሽን ነው ማለት ነው እኛው ሴክሽን። there are several methods available to move computer files and folders or directory from one source or level to another። ከአንደኛው ፎልደር ወደ ሌላኛው ፎልደር የምናዛውርባቸው በጣም የተለያዩ ሜተዶች አሉ። ከነዚህ ውስጥ አንዱ ከት ኤንድ ፔስት ነው። ሌላኛው ድራግ ኤንድ ድሮፕ ሜተድ ነው። ሶስተኛው ደግሞ ዩዝ ሙቭ ቱ ፎልደር የሚለውን ፎልደር በመጠቀም ከአንደኛው ፋይል ወደ ሌላኛው ፋይል ማዛወር ማንቀሳቀስ እንችላለን ማለት ነው። below are the steps used in different methods። እነዚህ ሜተዶች ናቸው ማለት ነው። ለምሳሌ cut and paste ይላል ማለት ነው። to move files using cut and paste then እስቲ በተግባር እናያቸውና እነዚህ ለምሳሌ የሆነ ፋይል
ልክ ከዚህ ጋር ላይ ያለ ማለት ነው። ይሄ ቱ ማይክሮሶፍት ኦፊስ ወርድ ይላል። ዘን ይህን ከት ለማድረግ ከፈለኩ እዚህ ጋር ሄድና ይኸው ሌፍት ክሊክ ሳደርግበት እንደዚህ ማርክ ይሆናል። ዘን ራይት ክሊክ ሳደርገው ኦፕሽኖች ይመጡልኛል ማለት ነው። ኦፕሽኖቹን ከኦፕሽኖቹ ውስጥ አንዱ ይሄው እዚህ ጋር ላይ ከት የሚል አለ። ከት የሚለውን መርጥና ከምፈልገው ለምሳሌ ከዚህ ውስጥ መጻፍ ካለ መጻፍ ዘን ፔስት እለዋለሁ ማለት ነው። ዘን እንደዚህ ሆነው ይቀመጣሉ ማለት ነው። ስለዚህ ከዚህ ጋር ላይ ይጠፋና ከዛ ከአዲሱ ፎልደር ሂዶ ይቀመጣል ማለት ነው። ስለዚህ ከት ኤንድ ፔስት የምንለው በዚህ ኦርደር ወይም ይህን ፕሮሲጀር ተከትሎ ይሰራል ማለት ነው። ሁለተኛው ያው ድራግ ኤንድ ድሮፕ ነው የምንለው። ድራግ ኤንድ ድሮፕ የሚባለው ደግሞ ዳይሬክትሊ የወህደን ክሊክ እናደርግና እንደዚህ ተጭነን ይዘን ሳንለቅ እንጎትተዋለን። ይኸው ስንጎትተው እንደዚህ ሆኖ ይገባልናል። ይኸው ከምንፈልገው ፎልደር ላይ ሄደን ስንለቀው ቀጥታ ፋይሉ ይገባል ማለት ነው። ስለዚህ ድራግ ኤንድ ድሮፕ ስቴፕ ይህን ይመስላል ማለት ነው። ዘን ሃይላይት ዘ ፋይልስ ዩ ዋንት ቱ ሙቭ ማድረግ የምንፈልገውን ፋይል ላይ ሄደን ክሊክ ስናደርግበት ሃይላይት ይሆናል። ዘን ፕረስ ኤንድ ሆልድ ዮር ራይት ማውስ በተን ኤንድ ድራግ ኤንድ ድሮፕ ቱ ዘ ፋይልስ ቱ ዌር ዩ ዋንት ቱ ሙቭ ዘም። ስለዚህ ፋይሉን ማስቀመጥ ከምንፈልግበት ቦታ ላይ እስክንደርስ ድረስ ተጭነን ይዘን ጉትት እናደርገዋለን። ከዛ በኋላ ስንደርስ ስንለቀው ከዛ ፎልደር ላይ ሄዶ ይገባልናል ማለት ነው። when you release the mouse button a menu appears። ስለዚህ ሜኑ አፒር ይሆናል ማለት ነው። ሶስተኛው እና የመጨረሻው ዳታችንን ሙቭ ለማድረግ የምንጠቀምበት ስቴፕ ሙቭ ስቴፕ ነው። ስለዚህ ሃይላይት እናደርጋለን። ሃይላይት ካደረግን በኋላ ሙቭ የምናደርገውን ፋይል ዘን ሆም የምትለዋን በተን ክሊክ ስናደርጋት እነዚህ ዲስፕሌይ ይሆኑልናል። ዘን ከዚህ ጋር ላይ ሙቭ ቱ ምትላለች። ሙቭ ቱ ምትለዋን ክሊክ ስናደርጋት ፎልደሮቹ ዲስፕሌይ ይሆኑልናል። ይኸው ልክ እንደዚህ። ዘን የምንፈልገውን ፎልደር ላይ ሂደን ክሊክ አድርገን ሙቭ ስንለው ፋይላችን ከዛ ሂዶ ይገባል ማለት ነው። ስለዚህ እነዚህ ሶስት ስቴፖች በዚህ ይጠቃለላል ማለት ነው። ከዚህ ላይ አንድ ማወቅ ያለባችሁ ነገር if you are using Windows 7 በእርግጥ Windows 7 አሁን በመቅረት ላይ ያለ ስለሆነ ብዙዎቻችን እየተጠቀምነው አይደለም። once the files are selected the move to option is shown under the file። ስለዚህ move to option የምንለው ከታች ላይ እናገኘዋለን ማለት ነው። በቀጥታ ወስደን ኢንሰርት ወይም ሙቭ ስንለው ፋይላችን ወደምንፈልገው ፎልደር ሂዶ ይገባልናል ማለት ነው። ሌላኛው ሰብ ቶፒክ that is deleting file and folder ነው። now and then it is a good idea to clean up your drive and delete duplicate files such as photo, document, temporary files and videos and other unneeded or unwanted files and folders። በጣም በአሁኑ ጊዜ ጥሩ የሚባለው ሐሳብ ዴስክቶፓችን ወይም ሞባይላችንም ወይም ሌላ ኤሌክትሮኒክስ ዲቫይሳችን ብዙ ስፔስ ይዘው የሚቀመጡና ተደጋግመው የተቀመጡ ፋይሎች አሉ። እነዛን ለመቀነስ የግድ ማጥፋት መቻል አለብን ማለት ነው። ምክንያቱም ብቸኛው አማራጫችን እሱ ስለሆነና ፋይላችንም ተደጋግመው መቀመጣቸው ያን ያክል ጥቅም ስለሌላቸው ማለት ነው። the steps to delete a computer file or a directory or a folder vary based on the method you want to use and your operating systems። ስለዚህ እንደምትጠቀመው ኦፕሬቲንግ ሲስተም እና እንደየምርጫችን ዲሌት የምናደርግበት ወይ ይለያያል ማለት ነው። አንደኛው ምንድነው locate the item you want to delete, highlight the file or the folder by left clicking with your mouse and press the delete key ነው የምንለው። ለምሳሌ ይሄን ዲሌት ለማድረግ ከፈለኩ ልክ እንደዚህ ነው ይጠብቀኛል። እጄ ክሊክ አደርጋለሁ። ዘን ከኪቦርዳችን ላይ ዲሌት የምትል በተን አለች። ይኸው ስንጫናት ትጠፋለች ማለት ነው። አንደኛው ስቴፕ ይሄን ይመስላል። ሁለተኛው ስቴፕ ደግሞ ዲሌት ለማድረግ ማለት ነው open this file or file explorer። this ፋይላችንን ወይም ልክ እንደዚህ ማለት ነው ፋይል ኤክስፕሎረራችንን እንከፍታለን። ከዛ በኋላ locate the file or the folder you want to delete and right click then ለምሳሌ እቺን ዲሌት ለማድረግ ከፈለኩ this PC ላይ ገብቼ የተቀመጠበት ፎልደር ካገኘው በኋላ እጄ ሴሌክት አደርጋለሁ። then right click አደርጋለሁ። then ከዚህ ውስጥ ከሚመጡልኝ ኦፕሽኖች አንዷ ዲሌት የምትላለች እቺን ክሊክ ሳደርጋት ፋይሌ ከሎካል ዲስክ ላይ ይጠፋና ወደ ሪሳይክል ቢን ይሄዳል ማለት ነው። then ሌላኛው ምንድነው using the following steps to delete a file or a folder using delete command from the menu ይላል። delete commandን ተጠቅመንም ፋይላችንን ዲሌት ማድረግ እንችላለን። ለምሳሌ እቺን ዲሌት ለማድረግ ከፈለኩ ይህችን ሃይላይት አደርጋታለሁ ወይ ማርክ አደርጋታለሁ። then ሆም ከሚለው ላይ ክሊክ አደርግና ዲሌት የምትል በተን አለች። ክሊክ ሳደርጋት ይኸው ልክ ትጠፋለች ማለት ነው። ስለዚህ እንደዚህ አድርገን ዲሌት ኦፕሽናችንን በዚህ
እንሰራለን ወይም እንደዚህ እንጠቀማቸዋለን ማለት ነው። the next subtopic that is searching a file on a computer that means ከኮምፒውተራችን ላይ ያሉ ፋይሎች ስማቸው ቢጠፋብን ወይም የተቀመጠበት ቦታ ቢጠፋብን ስማቸውን እያወቅ ነው የተቀመጠበት ፎልደር ወይም ቦታው ቢጠፋብን እንዴት ነው የምናገኘው የሚለውን ነው የምናውቅበት ማለት ነው። all major operating systems running on a computer can find files on the hard drive or other drives connected to the computer ስለዚህ ሁሉም ኦፕሬቲንግ ሲስተሞች ለምሳሌ ዊንዶው ሊናክስ የሚባሉ ኦፕሬቲንግ ሲስተሞች ፋይላችንን እንዲሁም ከፋይል ጋር ኮኔክትድ የሆኑ ድራይቮች ላይ ፋይላችንን ሰርች አድርገን ለማግኘት የሚያስችል ስነ ዘዴ ሰፖርት ያደርጉልናል ወይም ይይዙልናል ማለት ነው። Microsoft Windows has a search feature that helps you find any file such as a document, spreadsheet, picture or video on your computer. ከኮምፒውተራችን ላይ የተለያዩ ፋይሎችን በስማቸው አማካኝነት ሰርች አድርገን ለማግኘት ያስችሉናል ማለት ነው። To find a file, it is not required to know its full name. ስለዚህ ፋይሉን ለመፈለግ ሙሉ ስሙን መሸምደድ አይጠበቅብንም። ትንሽ መነሻውን ነገር ብቻ ካገኘ ነው በዛ መሰረት ገብተን ሰርች እናደርጋለን ማለት ነው። ስለዚህ የተለያዩ ሰርችንግ ሜተዶች አሉ። አንደኛው ስታርት በተን ላይ ገብተን ለምሳሌ እዚህ ላይ ማለት ነው ይችን ክሊክ ስናደርጋት ስታርት በተን ትመጣለች። ዘን ICT ብለን እንጽፋለን ማለት ነው። ለምሳሌ ICT የሚለውን ዳታ ለማግኘት ወይም ICT የሚል መጽሐፍ ከጠፋብን ይሄው ከዚህ ጋር ላይ ብዙ ICTዎች ይመጣሉ። የምንፈልገውን ፋይል እዚህ ላይ ስንጽፈው ያመጣልናል ማለት ነው። ሁለተኛው ዩዚንግ ፋይል ኤክስፕሎረር ነው። ፋይል ኤክስፕሎረር ማለት ይቺ ፓርት ማለት ነው። ከዚች ጋር ላይ ያለችዋ የዚች ጋር ትታያችሁ ከሆነ ዘን እዚህ ላይ ለምሳሌ ICT ብዬ ሰርች ለዋለሁ ወይም ኢንተር ኪ እንጫናለሁ። ዘን ICT መጽሐፎችን በሙሉ ሰርች አድርጎ ያመጣልኛል። የምፈልገውን ኦፕን አደርጋለሁ ማለት ነው። በእንደዚህ አይነት መንገድ ፋይላችንን ሰርች ማድረግ እንችላለን ከኮምፒውተራችን። እነዚህ አክቲቪቲዎች ናቸው። ያው በራሳችሁ ብትሞክሯቸው ይሻላል ጊዜ ለመቆጠብ ማለት ነው። ካልሆነ ኮመንት ላይ አስቀምጡልኝ ተመልሼ እሰራላችኋለሁ። the next topic that is computer drives ወይም የኮምፒውተር ድራይቮች ምንድናቸው የሚለውን እናያለን ማለት ነው። A drive is a computer hardware component used to store and retrieve data, files, programs, operating system and any others. እነዚህ ድራይቭ የምንላቸው የኮምፒውተር ሃርድዌር ኮምፖነንት ወይም የሃርድዌር ክፍሉ ሆኖ የሚጠቅሙት ምንድነው ዳታችንን ስቶር አድርገው ለመያዝ ወይም ለማስቀመጥ እና እንደገና ስንፈልግ ደግሞ ፊልተር አድርገው ከሜሞሪያችን ላይ ወይም ከኮምፒውተራችን ላይ አውጥተን እንድንጠቀማቸው ያስችሉናል ማለት ነው። ከነዚህ ውስጥ ፋይሎችን ይዙልናል፣ የተለያዩ ዳታዎችን፣ ፕሮግራሞችን፣ ሲስተሞችን፣ አፕሊኬሽኖችን፣ ሶፍትዌር የምንላቸውን የፈለግነውን ፎቶን፣ የፈለግነው ዶክመንት፣ የፈለግነውን ነገር ብቻ በሶፍት ኮፒ ከኮምፒውተራችን ላይ ማስቀመጥ እንችላለን ማለት ነው። all drives store files and programs used by a computer ስለዚህ ሁሉንም ፋይል ማስቀመጥ እንችላለን ማለት ነው። for example when you write a letter in your processor the program is loaded from the hard drive ለምሳሌ ሌተር እየጻፍን ወርድን ተጠቅመን ማለት ነው ደብዳቤ እየጻፍን የሚቀመጠው ከየት ነው? ከሃርድ ድራይቭ ላይ ነው። when you save the document it is saved to the hard drive or other disk or drives ከምንፈልገው ፋይል ወይም ከምንፈልገው ድራይቭ ላይ ለምሳሌ በፍለሽ ሊሆን ይችላል፣ በሲዲ፣ በዲቪዲ በምንፈልገው ፋይል መረጃችንን ሴቭ አድርገን እናስቀምጣለን ማለት ነው። እነዚህ በአጠቃላይ ምንድነው ኮምፒውተር ድራይቮች ተብለው ይጠራሉ። In Windows operating system, a drive is often referred to by its letter like C, D or F ተብለው ይቀመጣሉ። በአሁኑ ጊዜ በጣም ብዙ ቢሮዎች ብዙ ሰዎች የሚጠቀሙት ያው ዊንዶው ኦፕሬቲንግ ሲስተም ስለሆነ ድራይቮች እንደዚህ C, D, F, E ተብለው ይቀመጣሉ። ለምሳሌ ፒሲ ላይ ባሳያችሁ የዚህ ፒሲ ላይ ሎካል ዲስክ ሲ እና ኒው ቮሊዩም ዲ ተብለው ሁለት ሆነው ይቀመጣሉ ማለት ነው። ሌላ ሲዲ ስሰካ ወይም ዲቪዲ ሳስገባበት እዚህ ላይ አክቲቭ ሆኖ በሌላ ፋይል ኔም ይቀመጣል ማለት ነው። ነገር ግን ላይናክስ ላይ ኦፕሬቲንግ ሲስተም ስንጠቀም ትሪ ስትራክቸሩ እንዴት ነው የሚቀመጠው? በፎርዋርድ ስላሽ ሰፓሬት ተደርገው ይቀመጣሉ ማለት ነው። ያው ሊናክስ መጠቀም ስለማልችል እኔ ላሳያችሁ አልችልም ማለት ነው። የኮምፒውተር ድራይቭ ካን ቢ ሃርድ ዲስክ ድራይቭ፣ ሲዲ ኦር ዲቪዲ ድራይቭ፣ ሪሞቬብል ዲስክ፣ ፍላሽ ድራይቭ ኤንድ ሌሎችም የምንላቸው ስሞች የኮምፒውተር ሃርድ ድራይቭ ናቸው ማለት ነው። ሃርድ ዲስክ ድራይቭ ኦር ሃርድ ዲስክ ኦር ፊክስድ ዲስክ ኢዝ ዩዥዋሊ ዲዛይንድ አስ ዘ ሲ ድራይቭ ስለዚህ በጣም ብዙ ጊዜ ድራይቭድ የሚሆኑት ወይም የሚቀመጡት ማለት ነው ሞስትሊ በሲ ነው ማለት ነው። ምክንያቱም ሲ ሜን ሜሞሪ ስለሆነ ከዛ ውጭ መከፋፈል እንችላለን ማለት ነው። The hard disk drive is the main data and program storage hardware
device that can provide quick access to large amounts of data and programs in a computer እነዚህ ሃርድ ዲስክ የምንላቸው የኮምፒውተር ስቶሬጅ ዲቫይሶች ናቸው። ዛት እዚህ ሃርድዌር ማለት ነው። ዳታችንን ለማግኘት ወይም ለማስቀመጥ የሚጠቀሙ ያው ሚሞሪዎች ናቸው ማለት ነው እንዳጠቃላይ። ኤሲዲ ኦር ዲቪዲ ድራይቭ which is also called optical disk drive ሲዲ እና ዲቪዲ የሚባሉት ኦፕቲካል ዲስክ ድራይቭ ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ ተብለው ይጠራሉ። ወይም ሌላኛው ስማቸው ነው። allows you to use CD or and DVD to listen to music, watch movie or store any files ለምሳሌ ከሱቅ ሄደን ፊልም ተከራይተን ወይም ሙዚቃ ተቀብለን የምንመጣባቸው ኮምፒውተር ድራይቮች እነዚህ ሲዲ ወይም ዲቪዲ የምንላቸው ነው። ሱቅ ላይ ያው ብዙ ጊዜ ፊልም እንከራያለን እና በዛ እናውቃቸዋለን። It is usually designed as the D or G drive በጂ ወይም በዲ ድራይቭ ነው የሚቀመጡት በጣም ብዙ ጊዜ ነገር ግን በኤፍም ይቀመጣሉ። ዩኤስቢ ድራይቭ ምንለው ዩኒቨርሳል ሲሪያል በስ የሚባለው ማለት ነው ድራይቭ which is also referred to as a flash drive or memory stick is a small portable device that plugs into the USB port on your computer ስለዚህ ዩኤስቢ ድራይቭ የምንለው ፍላሽ ዲስክ ወይም ፍላሽ ድራይቭ ተብሎ ይጠራል ወይም ደግሞ ሜሞሪ ስቲክ ተብሎ ይጠራል ማለት ነው። በጣም ትንሽ ነች። ስለዚህ ዳታችንን ለማስቀመጥ ምን እንጠቀምበታለን። እንደገና የምትሰካው ደግሞ ከኮምፒውተራችን ላይ የፍለሽ መሰኪያ ተብላ የተቀመጠች ቀዳዳ ነገር አለች። ከሱ ላይ ሰክተን ሜሞሪዋን አክሰስ አድርገን እንጠቀማለን ማለት ነው። USB drives are commonly used for storage, data backup and transferring files between devices. እነዚህ USB drive የሚባሉት ወይም ፍለሾቹ በጣም ብዙ ጊዜ የሚጠቅሙት ዳታችንን ለማስቀመጥ ወይም ከአንደኛው ኮምፒውተር ወደ ሌላኛው ኮምፒውተር ዳታችንን ለማዘዋወር ወይም ትራንስፈር ለማድረግ እና ለዳታ ባክአፕ ለምሳሌ ከኮምፒውተራችን ላይ ዳታ ቢጠፋብን ብለን ስናስብ በፍለሻችን እናስቀምጣለን ማለት ነው። እነዚህ ጥቂት ኤግዛምፕሎች ናቸው። ሃርድ ዲስክ ድራይቭ የምንላቸው ለምሳሌ ሃርድ ድራይቭ አለ፣ ኦፕቲካል ድራይቭ አለ፣ ፍላሽ ድራይቮችም አሉ። እነዚህ ይሆናሉ ማለት ነው። ሌላኛው accessing all drives available on a computer ነው። ከኮምፒውተራችን ላይ የሚገኙ ድራይቮችን እንዴት ነው የምናገኛቸው? In Windows 10 it is possible to view all mounted or attached drives in File Explorer። ስለዚህ በዊንዶው 10 በቀላሉ ከፋይል ኤክስፕሎረር ላይ ሁሉንም ድራይቮች ማየት እንችላለን። to achieve this follow the following steps። ስለዚህ ዊንዶው ፕላስ ኢ ሚል ሲምቦል አለ። የመጀመሪያው ሲምቦል ብዙ ጊዜ የምንጠቀመው ልክ ዊንዶው ፕላስ ኢን ስንጫን ይሄው አሁን ዊንዶው ፕላስ ኢን ተጭኜ ነው ይሄ ይመጣልኝ ስንጫን ይሄው እንደዚህ በቀላሉ ይመጣልናል ማለት ነው። ዊንዶው ምንላት ዊንዶው ሲምቦል አለች አራት ማዕዘን ሆና በነጭ የተከበበች ማለት ነው። እንደገና እሷን ተጭነን ሳለቅ ኢን ስንጭን እንደገና ኢን ዘ ሌፍት ፓንት ሴሌክት ዚስ ፒሲ ይሄ ከመጣ በኋላ ዚስ ፒሲ የሚለውንም ከዚሁ ላይ መርጠን ማየት እንችላለን። አንዳንዴ ዊንዶው ፕላስ ኢ ስለተጫነው ብቻ ሊስቶቹ ማያመጡ ዊንዶዎች ወይም ዴስክቶፖች አሉ። በዚህም አማካኝነት ማግኘት እንችላለን ማለት ነው። all drives are shown on the right then በስተራይት በኩል እናገኛቸዋለን። ለምሳሌ ከዚህ ላይ ያለው ከፒክቸሩ ላይ አንድ ድራይቭ ብቻ ሆኖ ተቀምጧል ማለት ነው። ይሄም ፕራክቲካል ኤክሰርሳይዝ ነው። በራሳችሁ ተለማመዱት ጊዜ እንዳይወስድብን። አስፈላጊ ከሆነ ኮሜንት ላይ አስቀምጡልኝ እኔ ማየት እችላለሁ። እስኪ ራፍሊ እንያቸው። review question exerciseዎችን እንይ። review exercise write whether the following statements are true or false. copy and paste can also be referred to as moving files. the answer is true ነው። አንዳንዴ copy and paste ሌላው ስሙ cut and paste ተብሎ ይጠራልና cut and paste ተብሎ ይጠራልና ስለዚህ ይሄኛው true ይሆናል ማለት ነው። a file is an entity in a computer system that contains other files inside. ይሄ false ነው የሚሆነው። ፎልደር ቢሆን ነበር ትሩ የሚሆነው ምክንያቱም ፎልደር ነው በውስጡ ሌላ ፋይሎችን ሊይዝልን የሚችል እንጂ ፋይል በውስጡ ኮንተንት ብቻ ነው ሊኖረው የሚችለው እንጂ ፋይል አይይዝም ማለት ነው። renaming a file removes its content. false ነው። ስሙን መቀየር ከውስጥ ላይ ያለውን ኮንተንት አያጠፋውም ምክንያቱም ስሙን ብቻ ስለምንቀይረው ማለት ነው። dragging a file creates multiple copies of a file. ይህም false ነው ምክንያቱም drag and drop በምናደርግበት ጊዜ ራሱን ጎትተን ሄደን ከሌላ ፎልደር ላይ እናስገባዋለን እንጂ ምንም ዱፕሊኬት የሚያደርገው ወይም multiple copy የሚፈጥረው ነገር የለም። deleting a file will completely remove files from the disk. እኔ ይሄን true ነው የምለው ምክንያቱም ሁለት ኦፕሽኖች አሉ። አንደኛው
ዲሌቲንግ የፋይል ሁል ጊዜ ከዲስካችን ላይ ሪሙቭ አያደርግልንም። ግን ፐርማነንትሊ እና ቴምፖራሪ የሚባሉ ነገሮች አሉ። ቴምፖራሪ ከሆነ የምንደልተው ቀጥታ ራይት ክሊክ አድርገን ዲሌት በምንልበት ጊዜ ከዲስካችን ላይ አይጠፋም። ምክንያቱም ሪሳይክል ቢን ውስጥ ላይ ሂዶ የደለትነው ፋይል ስለሚቀመጥ አሁንም ከዲስካችን ላይ ማግኘት ስለምንችል ሙሉ በሙሉ ጠፍቷል ማለት አንችልም። ነገር ግን ሽፍት ፕላስ ዲሊት ኪ በምንጨንበት ጊዜ ኮምፕሌትሊ ይጠፋል እና the answer is 2 ብለን ብናልፍ ይሻላል። We cannot access or open files and folders using address or path because files and folders don't have address in a computer. This is also false. No. Windows does not allow handling multiple files. Windows multiple files manage ለማድረግ ወይም handle ለማድረግ አይፈቅድልንም ነው የሚለው ይፈቅድልናል። ስለዚህ the answer is false ይሆናል። When it comes to multiple choice question, to expand a branch of the folder tree, you would click on the folder name in the folder tree. Click on the icon arrow right, that is this one of the branch. Click on the icon arrow down, that means B of the branch. None of the above ይላል። The answer is B ይሆናል ማለት ነው። And to remove a file or a folder, you would drag it out of the window, select it and press the delete key. select it and press control plus delete key. ይሄ መልስ ሊሆን ይችል ነበረ፣ ነገር ግን shift plus delete ቢሆን ነበር የሚሆነው። ስለዚህ control plus delete ከሆነ ፋይላችንን ዲሊት ለማድረግ አንጠቀምበትም። ዲ right click on the file or the folder and select cut፣ ይህም አይሆንም። ስለዚህ the answer is B ይሆናል ማለት ነው። When it comes to that question, what do you do to select an icon of a file ይላል። ራይት ክሊክ ይሆናል ማለት ነው። ይሄኛው አይ ሚን ሌፍት ክሊክ ይሆናል ማለት ነው። የምንፈልገውን ፋይል ሄደን ለማስቀመጥ ሌፍት ክሊክ እናደርግበታለን ማለት ነው። Which one of the following is true about File Explorer? It was called Window Explorer previously. Yes, it is true. It is used to view files and folders. It is true. It is used to view available drives. It is true. The answer is all of the above ይሆናል ማለት ነው። Question number 5. What do you do to get a menu when clicking on a folder or file icon? To get a menu, that is right click ይሆናል። ይሄኛውም right click ነው ለማግኘት የምናደርገው ማለት ነው። Which type of icon can take you to another place quickly? That is a shortcut ነው። ስለዚህ shortcut ላይ ስናስቀምጣቸው በጣም በፍጥነት አይከናቸውን ወይ መረጃቸውን ለማግኘት እንጠቀምበታለን ማለት ነው። What do you do to open a folder? We have to double click ማድረግ ይጠበቅብናል ማለት ነው። What do you do to rename a folder? Then press F2 ፋንክሽን ኬ ላይ F2 ተጭነን ፋይላችንን ሪኔም ማድረግ እንችላለን ማለት ነው። What is drive used for? To open files from your teacher? ይሄ አይሆንም። To use applications not on your computer? ይህም አይሆንም። To save things on a computer ይቆያል። To save their work for students? ይሄም አይሆንም። ስለዚህ መልሱ የሚሆነው C ይሆናል ማለት ነው። አስረኛ What could you do to see the content of the file using navigation pan? Right click, left click, double click, right click. ስለዚህ ኮንተንቱን ለማየት ደብል ክሊክ እናደርጋለን ማለት ነው። አስረኛው ሲ ይሆናል። Blank is used to open a file or a folder. ደብል ክሊክ ነው የሚሆነው። ደብል ክሊክ ፋይላችንን ለመክፈት ማለት ነው። Which one of the following shortcuts cut key is used to save any file? That is control plus S ነው። ኮንትሮል ፕላስ ኤን ኒው ፋይል ለመክፈት ነው። አልት ፕላስ ዜድ ሌላ ሲምቦል፣ ኮንትሮል ፕላስ ኤም ሴሌክት ለማድረግ ነው የምንጠቀምበት ማለት ነው። When come to blank space, information is stored in a storage device with a specific name is called blank ይላል። ፋይል ይሆናል ማለት ነው። Duplication of files from one drive to the other is called copy ይሆናል ማለት ነው። ኮፒ ይሆናል። The cut and paste option is also called cut and paste ከሆነ copy and paste option ተብሎ ይጠራል። blank means locating a file among set of files ማለት ይሄ ምንድነው? searching ይሆናል ማለት ነው። search ማድረግ። To delete a file, you have to click the right button of the mouse on the file and select the delete key option ነው የሚሆነው። blank is used to manage files and folders in Windows, that is File Explorer ይሆናል ማለት ነው። used to manage files and folders navigation pan ነው የሚሆነው in window navigation pan ይሆናል ማለት ነው። የስድስተኛው blank space navigation pan is used to manage files and folders in window ይሆናል። when come to matching item, collection of data, a collection of data
ፋይል ይሆናል። user to organize similar files folder ነው የሚሆነው folder then user to manage files and folders navigation pan ይሆናል። view your computer's file and folder structure view your computer's file and folder structure ኬ ማን ይሆናል እዚህ ጋር ላይ this PC ይሆናል ማለት ነው። ስለዚህ this PC ላይ ገብተን የእያንዳንዱን ፎልደር ስትራክቸራችንን ማየት እንችላለን። formerly called favorites ይሄኛው quick access ነው የምለው ነገር ግን ዛት ማች አያረካኝም እንግዲህ በራሳችሁ እዩት ይሄንን እርግጠኛ አይደለሁም ምክንያቱም ማች የሚያደርገውን ነገር ላገኝለት አልቻልኩም ብዙ ተርሞች አሉ formerly called favorites የሚባሉ ወይ ደግሞ additional expression ተርም ስለሚያስፈልገው quick accessን always formerly called favorites ብለን ልንጠራው አንችልም ነገር ግን ከዚህ ካሉት የተሻለ ኦፕሽን ብያስቀመጡት quick access ነው allows you to see all networked PCs this PC ይሆናል ማለት ነው and paint application that is used to draw pictures and moving files copy and paste ይሆናል fixed drive internal hard disk ይሆናሉ ማለት ነው መልሶች ይሄኛው ያው ኤክስፕላኔሽን ነው ወይም ዲስክሪፕሽን ነው እንግዲህ እናንተው እዩዋቸው ቀጣይ ቻፕተር 2 ላይ ኮምፒውተር ኔትወርክ በሚለው ነው የምንገናኘው የዛሬው ክላሳችን ከዚህ ላይ ይበቃል ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልን ቀጣይ በዩኒት 2 እንገናኛለን ሰላም